لو كان كنت في مكان زي اللي ما بسير لا يا دلوقت حمت زما جيت دموز زما صدد الجيت زما جيت لبخوا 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 أنا عمالين يوم تنش رش يعني وبين هذين كلا يعني ما يتشنع نا إشارة اللي تعمل كسر فيلم بيت مال الزيارة سيدة سيدة تا وقوي جدا جدا كذا كذا شغوار وبلد جدا فا ما يوصلك على ليه ما تجيب جدا بلدن درجة بلدن درجة مال إن هي تلك الدنيا يعني هي ناس وصلنا لما جل كبر مسجد على سميو عم تقولوا في السير مسافر جل على لو ولكن يجب ان يكون هناك
318 ሊቃውንት ይታሰባሉ ማለት ቅዳሴው ሰለስቱ ቤት ነው የሚቀደሰው ከመስከረም 21 እስከ ህዳር 9 ድረስ በአርዮስ ምክንያት ብዙ ሊቃውንት ተሰብስበው ነበር። ብዙ ሊቃነ ጳጳሳት ቱርክ ኒቅያ የምትባል ቦታ ላይ ዛሬ ፈርሳ መስጊድ ምናምን የተሰራበት ይሄ ጸሎተ ሃይማኖት የተደረሰው ዛሬ ቅድም የጸለየው ማለት የተደረሰው ዛሬ ነው። ጸሎተ ሃይማኖት የሃይማኖታችን መሰረት ማለት የሃይማኖታችን መሰረት የተመሰረተው ዛሬ ነው ማለት መሰረቱን የሚያናጋ ፍጡር ተነስቶ ስለነበረ ብዙ ጊዜ ይገጥማል። በመልካም መካከል ፈተና ነው። ሃይማኖት መሰረት ነው። ምመና ያ ሃይማኖት እግዚአብሔር ደስ ማሰኝ አይቻል። አሁን ይህ መሰባሰብ በሃይማኖት ምክንያት ስለነው ስለሆነ ነው እንጂ ይህ ስብሰባ ሌላ ቦታ አለ። ይህ አዳራሽ በአማኖርኩ ሌላ ቦታ አለ። ይዘፈንበታል፣ ይዘለልበታል፣ ይጨፈርበታል። በሃይማኖት ስለሆነ ግን ያስደስታል። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ ቁጥር 6 ጀምሮ ወዘለለ ተአምኖሰ ይትካሄድ ርቡዕ ለእግዚአብሔር እግዚአብሔርን ያለ ሃይማኖት ያለ እምነት ደስ ማሰኘት አይቻልም። ለዛም ይሄ ማለት የሆነች ነቅ የሃይማኖት ክፍተት ቢኖርበት ማን ይዘጋ ይባላል ማለት ሃይማኖት መሰረት ነው። ሌላ ሌሎቻቸው እምንጠየው ሰዎች የምናደርሰው ምስጋና ሁሉ በሃይማኖት ስለሆነ ነው የሚያምኑ ብዙ ቅድም አቤል እያለ በጣም ቤታችንን ረሳ፣ ንብረታችንን ረሳ፣ ምን ማናስብ ልጅ ሁሉ ያስረሳል የሚሸማ ግቢ ያል እውነት ማስ ረሳቸዋል። ባሎቻችን የረሳት ሽቶታቸ ረሳቸዋልነት ይመስለኝ ይህን ጊዜ እያደረገ ይሆን ስኩፓሳ የለች ሊብሮ ኮይን ጊዜ የሚወረው የሚያውቁ በከንቱ አትልቀሙ ለዛ ይሄ ነው መቶ ጥንቱን ስለ እግዚአብሔር ያልሆነ ወንድ ለአንቺ ሊሆን ነው። በጭራሽ ሴቶች ሞድ ናት። መጀመሪያ መስፈርቶች ለእግዚአብሔር ሰው ነው ወይ ማለት ነው ይገ ወንዶች ምንድነው ለእግዚአብሔር ያልሆነች ሚስት ዛንዳት እና ሁሉን ነገር ያስረሳል። የእግዚአብሔር ፍቅር ተራው ስቶት በጣም ድካሙ ምኑ ይረሳል? በምንዘረ በሃይማኖት ስለሆነ የእምነት ጉዞ ስለሆነ ይህ ጉዞ የሚለየው ከሌሎች ጉዞ የሚያስደስተው ውሳኔ በጣም ደስ ያለው የእምነት ፍሬ ስለሆነ እንደ ቅዱስ ዲዮስቆሮስ እሱ አጥንቱ ጥርሱ ፈርሶ በእስክንድርያ ላሉ ምዕመናን ዝቁጡ ፍሬ ሃይማኖ ታላቸው ምናፍቃኑ በሮም በዛ በጉባኤ ከለባት ገብሎ ጥርሱን አፍሰው ሲጥሉ ጥርሱን አልጣለው መሬት ላይ በማሮ ቋጠረና በእስክንድርያ ያሉ ምና ላከላቸው። ምና ይህ አላቸው የሃይማኖት ፍሬ ነው። ይሄ ጉዟቸው የሃይማኖት ፍሬ ሌላ እንደ ይመስላቸው ክሸን ተበከር የሚመጣቸው ፎቶ ተነሳችሁ ሄድ ክብ ከሆነ ዋጋ የለው። ሌላውን ረተን እኛ ሳንረዳ እኛም ድሮች ነ ሌሎች በቁሳቁስ የለዩ ሰዎች አሉ። ይሄ ማለት ደስ ይላል። ሌሎች ይረድ እነሱ ተረተን እኛ ሳንረዳ ከሄድን እኛ መረዳ ያስፈልገናል። እንደውም የመጀመሪያ እርዳታ ገና ወደ ሃይማኖት መይጸናል በሃይማኖት መይበሰልን ገና ወጣኞች ነን። ሃይማኖት ወጣኝነት አለው፣ ማዕከላዊነት አለው፣ ፍጹምነት አለው። ሁለቱ ገና ይቀሩናል፣ ገና ይቀሩናል። ካፒያንፓት ሲያጠፋ የምናጎረመርም ሰዎች ነው። እንቃፋ ሲመጣ ምን እናደር ሰዎች ነው። ከፊታችን መኪና ሲቀርብ እናደዳለን። ሁሉም የሰዎች እናደር ነው የሚፈልገው። ትላንት ነው የመጣው፣ ሁሉም እናደዳል። ሁሉም የሸመጠ ሰው የሚፈልገው፣ ሁሉም ይመሳቀል፣ ሁሉም መቅደል ይፈልጋል። ገና በሃይማኖት ማለት ነው። የሃይማኖት ሰው ሃይማኖተኛ በክርስቲያን ሁሉም ይችላል። እንኳን ማስቀደም ቢረጠው ቢደፋው ቢደረድረው እሱ ድል ይሆን እሱ ቢሻገር ደስ ይለዋል። እኛ መርዳት ያስፈልጋል። እኛም በሽተኞች ነው፣ በሽተኛ እንጠይቃለን። እኛም በበሽተኞች ነው። ያውም የኃጢአት በሽታ የጨጓራ በሽታ ይለቃል፣ የኩላሊት በሽታ ይድናል፣ ይድናል። በህክምና እኛ ሀገራችን የህክምና ጥርስ ሲሰራ ማታወቃል መሳሪያውም ያረጀ ነው፣ ሰዎቹም ያረጁ ናቸው።
أول طاقة الترك تلقوا من طرق السنترية معيته بقام بكرسلنا رامس سمعنا بس بحسن كتاب لاي كيوز هاي كترو يكرسلنا قرن مالذاري مولي يوسيقنا لاي بمالنا هاي أتاك سيارة فاسوة ونتن شيخ بريت عليا صوتيا بتتبارة تلو بيت المكرس نتبارة أسوماو مسجيرونا مسجيرونا بقام بعالم تلو يوحنس أفوك يسبق البلاد إن ورد وزن جنازو كم عالو كوتت يأفق تمتاتو يسمعو بك يا عدلالي ولا توش عاي يتلالو نغاسموس نغوغ وريوس يترسو بك يا عدلالي اسكران بو ميرتن الزعب مالت دار يتكبر من أبك تنين نسكن كان في مورك عالو بلون روبي رسل مصنو الأسف يشعر يشعر بس ما بسوم ما يسوى بس هو سينو كان أقرب فيني سوى قالوا لي قالوا من اللي يسمع قولي ما أنا ساتون جاي من سنوتا زشارة قولنا ما عليه القرار يعقول ساتون كيو يعني رسو بنك سيبوا قال ما عليه شيء بس ما يا يكسر هذا بمو ما يسوى بمو تاريخ يكسرنا ቅዱስ ጳውሎስ ወደ ገላትያ መልእክቱ የጻፈው ዛ ነው። ኤፌሶን ያለው እዛ ነው። ሐዋርያው ቅዱስ ዮሐንስ የሰበከው ሀገረ ስብከት ነው። የክርስትና ሃይማኖት በቤታችን 15 የተቀመጠበት አገር ነው። ትምህርት ሃይማኖት እንደ ስንዴ የተዘራበት አገር ዛሬ ግን የለ። የስና ፍጭ ቅንጣት የሚያህል ንብረት ያለው ሰው ጠፎ ማለት አባቶቻችን በብዙ ሰርተው ህዝቡን አስተምረው አሸብርቀው ለእግዚአብሔር እንቁ አድርገው ቅዱስ ዮሐንስ ለቅዱስ ጳውሎስ ሰጥተዋል። ለእግዚአብሔር ያን ጊዜ የነበረው ህዝብ ተምሮ ተለውጦ ስጋውንም ተቀብሎ ክርስቶስ ለውጦ ገነት ነው ያለ። ኋላ ለመጣው ነው መከራው የጌታ ሚ በቃሳም ድረስ ያሉ አባቶቻችን ቆሮ ገርነክሮኬ መቀውታቸው ደርሰው ጣቀው ለምን ቆየው አሁን የሚያሳገር እንደዛ ማይሆንበት ምን ምክንያት ነገሮችን ስታዩ አይከብዱ። ይሄ ማህበር ዛሬ ይሰራል። ይሄ ማህበር ልብስ ብቻ ነው ማደር ያለበት። በትምህርት ሃይማኖት ዙሪያ ይሰራል። አብያተ ክርስቲያናት ያሰብታል። ወንጌል በማይሰበክበት አላውያን በበዙበት ሰይፉ ተመዝጎ በቆምበት ይሄ ጉባኤ ያደርጋል። ይሄ ሃይማኖት ላይ መሳተፍ አለበት። ሌላው ግዴለ የሃይማኖት ሶሲዎች ይሰራል። ይሄ ማታደጉ ማለት ነው። መልካም ከራሳችን ያለችበት አዝማሚያ ክርስትናው ያለበት ሁኔታ ስታዩ መስቀሉ የተነቀፈ ታቦቱ የተነቀፈ መናፍቃን በአደባባይ ቤተክርስቲያን እያዋረዱ እየተሳደቡ አፋቸው ሞልቶ ለዚህ ማህበር አይሰራም ወይ? ይህ ወጣት አይሰራም ወይ? አይጽፍም ወይ? አይናገርም ወይ? መሰረቱ ከለለኩ ይሄ ተራራ በጣም ጠንካራ ስለሆነ ነው የተቀመጡ በእንተ ተሰጥቷል ብዙ ነገር ተሰጥቷል። ተራራው ድልም ከተቀየረ ሌላ ነገር ማለት አንችል። መንታሩ ሸከሚና ምግብ ተሸክሞ እንጠፈን መጀመሪያ ተራራው ይሳ ነሳ። ተራራ የተባለች ቤተክርስቲያን፣ ተራራ የተባለ ሃይማኖታችን መጠያሩ ተራራ በአንድ በኩል ሸክም ይታያል። ተራራ ተራራ በሁሉም ይመሰላል፣ በልድም ይመሰላል። በተራራ ላይ ያለው መውላት በአትደበቅም ማለት የክርስቲያኖች ሃይማኖት ነው፣ ቅንነት ነው፣ ፍቅር ነው። ማንም ሊደብቋችን ተራራ በሌላ መልኩ ዳሊዎስ ነው። በስለትቢቱ ደር ይለዋል ዳሊዎስ። ይሄ ተራራ ይሄ ዳሊዎስ ማለት ነው። ዳሊዎስ ቤተክርስቲያን በሀገር ላይ የሚያነሰው ውከት ለመጣል የስራች ክንጠት ያመያስፈልጋል። እና አሪዎስ ወልድስጡ በመለኮት ብሎ ተነሳ። አባቶች ተሰበሰቡ። ከነዚህ ከተሰበሰቡ ሊቃነ ጳጳሳት መካከል አንድ ቃል እንዳንድ ቃል ተናጋሪ እንዳንድ ልብ መካሪ የሆኑ 318ቱ ሊቃውንት ተገኙ። ሌላው የተለያዩ ሀሳቢ ወጡ። ለእኔ ብቻቸው ነው የገቡት። አልተመካከሉ። እንጉሱ ቤት ሲቀርቡ የ318ቱ ሊቃነ ጳጳሳት ሃይማኖታቸው አንድ ሆነ። ጻፉና ስጡኝ አላቸው። ጥርት ሃይማኖትን ጽፈው ሰጡ። እሱ ማጸደቅ ማለት
أنا
ጸውር ነው ብዙ የሚሰራ ነበር ብዙ ሙሳን የባዘው ብዙ ሰዎች አሉ ብዙ ሰዎች አሉ ራሳችን ዘማሪነት ዘፋኝነት እና ዘማሪ ባይሉ አይመለከትም ሌሎችን ማለት አርቲስቶቻችን እንኳን ሙሉ ለሙሉ ነው ብለን ወይ ዘማሪ አደረግናቸው ወይ ዘፋኝ ترجمة نانسي قنقر
نراك يقلل ترقون قل يعدل لا يقل الصوت فترقون ما يصرق رأيه يعني ما نقصد له ندل عليك عمين الدوال ما يقصد ترقون يقول لهم ما يقصد ترقون ميغل نفسهم يتشارم قينات بولوس عن سراكي يعرفون ترك ترغطو عيزة تكون مسلمون في جيتك بابولوس ما يقولون لهم
سلت من عالبتين لزاك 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 يا عمامك يا مجال نشو بكاد يبرك يا مجال نشو كلمة يا مجال نشو يصدق ما سيح بعان لا يسقون دوم بكلم ما عالم يا نفس مزموز أبدا ونجد أبدا كلام نفس ولا قلبت تزد زكال مبام بنتسلي قال قرآن كذي يقارون مجد يتوصل ويغلط كرسيانوك كداسي وعملتو عشان نسو الزالكي الناس سيسيوتو هي بقعان يجازنو يتكفو يوتو نبه لك الناس اندرس تمجلسو انا لا نبودو كداسي يكدسو لك كان كم قرآن عملتو عشان لا يكبه لا يكبه ايه اللي قلت شيء كبه هي كم قرآن سياك مقس بي دون قرآن سياك عمل دفع لبعلايت زوج داسي مكاكب موتا يتزرق فوق جسم سيرو وهو لا ولنفسه دون الخوف فيها عفن لب عن لا جيم من لا نفس عن نفس ما فهم ولا بريجو وهو ولا من عفن لب ما بروم ما من لا زاي ولنفسه دون مسكتم عفتم غير ما نبي نبي وش يكون كذا بس ما زاي يزاي هاي ما نسكت نوكس لا تكتب أبطل يوزو هاي ماريا مين بارو حالينا لذي يمن ماريا نو يا هاي ماو تاكيب مسارة خلصو ميت توس مطرسة سنطولي كنتو وقاتو توس مطرسة سنطولي كاوت انيه تقدم نكدس انيه سبورم نكبه انيه تقدم نعجبا انيه تقدم نرقص انيه تقدم نقول انيه كرسنا نقدم نسا نقدم نرسا بعالات مكي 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 نعجب باتشو በወላይ ሰው አባቱ ነሽ ነና አሰርቱ እነና ሰርቱ ምን አሰርቱ ዘምቱ ወራኛው ሰራያ ነገበቲያ ለይተ ክርስቲያን ይላል ስለስሚት በቅዳሴው ቁርአን አንተ ጌታ ምናሩት አንተ ዛሚሃ ባህዋሪያ ዘመን ነበርከው አንተ ነህ ወአንተ ዘምንቱ አንተ የነሱ ነህ ወአንተ ዘለለ የኛም አንተ ነህ يا عيال أملاكنا ينوم ما قالوا يزعم يزيو أملاك أنت يزعلوا أنت برو يكواري الدراسات عند ساتو كواري تريتو كنا شو كان كنا سوس برو ثمرة الرجال سماي تقولين أكالا شو غلو بنا نكبس كوما كوما دراسي ببالو أكالا يتقرأت يتقرأت አንዱ አለ ጥሩ የተቆረጠ ለታው የታጠነ ወንጌል እንዲያስተምር ለኔ ክርስትና ወንበሩ ተዘርግቶ ይዛይ ሰበከ ምንጣፍ ተለጥፎ በልበሉላቸው መምልከል እንዲብለው አንደበታቸው የዛ የተቆሽ ለዛን ቅዱስ ቶማስ በአካሉ ቆረጡት እጅጉ እግሩ ቆረጡት መጀመሪያ እንዳይ እየሄዳለን የሚያስተምረው ብለው እግሩን ቆረጡት አሁን ምን አደረገ? አይኖች ፈለገ። ሁለት አይኖች ናቸው። ሙሉ ቀስ ለሚያስተምር ሁለት አይኖች ተዘጋጁለት። ቀስ ለቀንደማ እግሩ ዳሪና ግድ ያለ መሄዳችን መሄዳችን ብዙ መምህራን የአውሮፕላን ትኬት ካልተቆረጠ ናቸው ነው ብዙ ሰማረ አብረን ወፈር ካላ ሄዱ ብዙ ሰባካ እንደዚህ ናቸው ቡና ጋር ያለበት ነው ህዝቡ ያለበት አይደለም የሚሄዱት የብዙ
بملقوتك عقارة كل يوم من الكريستيان مسكن مازل مشكل مشكل ولا مسكن زمرة تزعزم تزعزم زمرة غير اللي جاء على الموز يعملك أني اللي عقل كل يوم يفلق بيروح مسكن بالشكل مسكنين عندنا بس مسكن شام صار بكاريو يعني مسكن جهنم إيه مسكن كريستوس كدم الزا بعضناي وعلى سمو كرني جاز لي سبعة سنتاتشوا كريستوس كأيلون جال بسوم يا هاي ما نصي جد كأيلون جال بسوم دنين نعرف سهل تيو يا هاي ما نصي جد بسوم يسدوان ينكان يتكان نعرف من شوي تلو من تلو ولدني بعدنا عقل مغيرش يعني سوونا شو نعرف كريستوس يعني سوونا ما كان لبكنا على السياحك اليوم على يسوع ورودا ليوان ورودا كم أنا أقول لك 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 أن
የኢትዮጵያ ጉዳይ እስካሁን ይፈታው ነበር። መሪ ኢትዮጵያ 2005 ዋጋሪ ነው ጦርነት ሀገር ናት። ከጣሊያን ጋር ተዋክተናል፣ ከዱሩ ፍሰቶችን ጋር ተዋክተናል፣ ከሱዳን ጋር ተዋክተናል፣ ከሶማሌ ጋር ተዋክተናል። ተዋጋሩ ጊዜ የለም ጊዜ ግን ከባድ ነበር። በሁለት መካከል ያለ መስማማት ለነ እዛም ይጸልያል እዚህም ይጸልያል። ጸሎት ደግሞ ምንድን ነው? ያኛውም ለማጥፋት ነው የሚጸልይ፣ ይህኛውም ለመደምሰስ የሚጸልይ። በጭራሽ ይህን ጊዜ አይሰማም። በጭራሽ ይህ ምን ማስተዛዝ ይህን ከሌላ ካልን የሚበጽም ጊዜ አይሰማም። አድንልኝ ይሰማል። ምንም ቢረግለን አድንልኝ ካልነው ጊዜ ይሰማል። የዚህ ጉዳይ ወይ ወይ ይሰማል እንጂ ደግሞስ ሁለት ወንድማማች ተጣልተው የመስቀል በዚህ መስቀል ሁለቱ የሚባረኩ ናቸው። እንዲህ ነው የዛ ጉዳይ ሲሆን የማን ይሰማል? ጊዜ የማን ይሰማል? ያም ጉዳይ ሲማለገል ይህ ጉዳይ ሲማለገል ያም መሰላነቱ ነው ይህ መሰላነቱ ነው። በዚህ መካከል እነጋሼ ጨዋታውን ይጫወታሉ። ሁለቱን ለማስጨረስ የእነሱ አላማ ምንድን ነው? አንገቱ ላይ መስቀል ያለው ክርስቲያን እንዳይታይ ኢትዮጵያ እንዲማለው። ለምን? ኢትዮጵያ ደግሞ የአውሬውን እምነት አልተቀበለች፣ የአውሬውን መንፈስ አታስተዳድር ተጸይፋለች። ለዚህ ተቃውሞ ደግሞ መሰረቷ ማናት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ቤተክርስቲያን ማናት። እነዚህ እነሱ ህዝቡ ከጠፋ ሃይማኖቱን ዝም ብሎ ይቀራል። የረጅም ጊዜ ቅር ያን ጊዜ ተከታይ አይኖረውም። ያን ጊዜ የአውሬውን መንፈስ አገሪቷ ላይ እናመጣለን፣ እንደፈለግ እንኖራለን። እንደው ሚተሩት ውሃ እንኳን ተንግሯቸው እንደሚሞቱ ያስቡ ገና ሰውት ምንተኛበት ጊዜ አይደለም። ትልቅ ትግል ያለብን በቃር የማይተኛ ጥላት ያለብን እንዳይወስ ተጋርጓቸው ይላል መጽሐፍ ቅዱስ። ከስጋና ከደም ጋር አይደለም ይቀላል። ከስጋና ክርስቲያን ቆርም አልኖርም አልኖርም ኖር ማኖር ምን ጊዜ ትጡ ማይጠጣ ኖር እና በሃይማኖት እስ ራሳችሁ ፈትሹ፣ በሃይማኖታችሁ ፈትሹ። ማየት ሃይማኖት ማለት ትምህርት የጠርሻለ በልብ የሚያምኑት በቃል የሚመሰክሩት በሳይ ገብት ልብ አንዱ አምላክ እግዚአብሔር ስሜናምን የፈጠረ አለ ብሎ ማመን፣ በልብ ያመኑት ደግሞ በቃል መናገር እኔ ክርስቶስ ባሪያ ነኝ መመስከር፣ በአደባባይ የመሰከሩት ደግሞ በስራ መግለጽ። ከዚህ ከሶስቱ አንዱ ከጎደለ ከንቱ የሁለታችን ችግር ደግሞ አይሆንም። በልብ ነው ምንላለን የማንመሰክር። ይሄ ስህተት። በልብ ማመን ተገቢ ነው። በልብ ያመኑትን ግን በአደባባይ መመስከር ግዴታ ነው። በልቋሶ ሌላ መሰረት ላይ ክብር ይግባውና ስሙ ከፍ ከፍ ይበልና የአባቶቻችን አምላክ እግዚአብሔር በሰው ፊት የሚያምርብኝን እኔ በሰማይ መላእክት ፊት አምንበታለሁ፣ በሰው ፊት የሚመሰክርልኝን በእኔ በሰማይ መላእክት ፊት እመሰክርለታለሁ። በልባችን ያምኑ ማውቃት ያስፈልጋል። እንደ ቅዱስ ጊዮርጊስ በልባቸው ያምኑትን እምነት በአደባባይ ገለጡ። አንሃው ወገቡ ለክርስቶስ አሉ በአደባባይ። እኔ ክርስቶስ ባሪያ ነኝ፣ እኔ ክርስቶስ አገልጋይ ነኝ፣ እኔ ክርስቶስ ነኝ ብሎ ተናገረ። ይህ መመሰከር ያስፈልጋል። አንዳንድ ሰዎች ደግሞ በአደባባይ የሚመሰክረዋል፣ ደስ ይላል። የመሰክሩና ከምስክርነቱ በኋላ የሚመጣው ፈተና መጋፈጥ ይፈልገዋል። በስራ ማይገልጹት ማለት ክርስቲያን ክርስቲያን ይላሉ። የክርስትና ነገር ከእነሱ ሲጠበቅ የሉ የሉ ነገሯ ይችላሉ፣ እነሱ የሉ። አንዳንድ ሰባካ ያለ የሚያገ ወጣቱ ቢል ሙት ይሉታል። እነሱ ደግሞ በቴሌቪዥን መስፈፈለው ሜካታቸው ይጠጣሉ። በአፍ ያመኑትን በልብ ያመኑትን በአፍ መናገር፣ በአፍ የተናገሩት ደግሞ በስራ መግለጽ። ከሶስቱ አንዱ ከጎደለ ከንቱ። ከዚህ ውስጥ የትኛው የጎደለው? በልብ ያምናለሁ፣ ፍጹምነት አለ፣ መልካም። በልብ ያመኑትን በስራ እገልጸዋለሁ፣ መሰክራለሁ፣ እናገራለሁ፣ አስተምራለሁ፣ መልካም። በስራ የምመሰክረው የምናገረው በስራ እገልጸዋለሁ። ይሄ ሶስት ዘራለሁ። አንዱ ዘርታችሁ፣ ሁለቱ ዘርታችሁ፣ አንዱ ክፍት ከሆነ በዛ ላይ ባበት ውስጥ የእኛ ችግር እንደዛ ነው የሚመስል። ከአንዱ ላይ የራሳችን ክሎት ይኖራል። በዚህ ከጸናን እግዚአብሔር
ما تعمل
السلام عليكم ورحمة الله وبركاته.